ራዲ ያለህን ጉዳይ ፈታህ ነው መጽሐፍ ቅዱስ። ስለዚህ ለኔ አዲስ ዘመንና ይቅርታ ያንድ ሳንቲ ሁለት ገጽታ ናቸው። ሚሊያዩ በፍጹም የማይችሉ እኩል የሚመነዘሩ እኩል የሚዘረዘሩ በሚመጣው ዘመን ላይ ዘመኑ ይዞ የሚመጣውን በረከት የሚቀበሉ ሰዎች ዘመኑን በይቅርታ የሚዘረዝሩ ሰዎች ናቸው። ይቅርታ ማለት መርሳት ነው። የክርስቶስ ልጆች ከሆነ ይቅር ሲል የሚረሳ አባት ነው ያለን። አንተ እኮ አይልም። ይቅርታ ማለት ሙሉ ለሙሉ ማራገፍ ነው እንጂ ሴቭ የምናደርግበት ወይም የምናስቀምጥበት ስቶር ሊኖር አይገባም፣ ይጠለሻል። ይቅርታ ማለት ማራገፍ ነው። አሸንክታብን ማራገፍ ነው። ቂም በቀል ሸለፈት ነው። ቂም በቀል ክፉ ነው። ትውልድ ስራ እንዳይሰራ ያደርጋል። ህይወት ወደፊት እንዳትራመድ ያደርጋል። ቂም በቀል መንጠቆ ነው። ቆንጥጦ ይዛል፣ አያስተነፍስህም። ምክንያቱም ስለበደለ ሰው ሙሉ ቀን ነው የምታለቅሰው፣ ሙሉ ቀን ነው ጥርስን የምትነክሰው፣ ሙሉ ቀን ነው ክፉ ነገር የምታስበው። ይቅር ካልከው በኋላ ግን ይቀልሃል። እያንዳንዳችን በተለያየ አቅጣጫ ደረጃው ይለያይ እንጂ የሆነን ሰው ከማስቀየም አንስቶ እስከ መጨረሻ ሀገርና ህዝብ ላይ ጥፋት እስከመፈጸም ደረጃ አሉ። ሁሉንም በአንድ ባስኬት ውስጥ ባናረግም ይቅርታ ግን ባህል መሆን አለበት። ጥፋትንም መቀበልም ማመንም ጎን ለጎን ባህል ሆኖ መታወቅ አለበት እላለሁ። ይቅርታ በሃይማኖት ጥላ ስር ለሚኖር ለየትኛውም ሰብአዊ ፍጥር እንግዳ ካለመሆኑን ባሻገር ተፈጥሯዊ ስጦታ መሆኑንም መምህራኑ ይገልጻሉ። ሃይማኖተኛ እንደሆነ የሚያስብ ሰብአዊ ፍጡር ይቅርታ የማድረግ ሞራላዊ ግዴታ እንዳለበትም በመጥቀስ ክረምት የውሃ ዘመን ነው ይባላል በቤተክርስቲያናችን። በዚህ ምክንያት ሁሉን ሰብስቦ ውሃ ይደፈርሳል። ክረምት ድፍርስ ነው። መስከረም ሲጠባ ደግሞ ይሄ ሁሉ ክረምት ያልፍና ጨለማው ይነጋና ውሃው ምን ይሆናል? ይጠራል፣ ጥልል ይላል። ውሃ የመጥራት ምልክት የንጽህና ምሳሌ ነው። በአዲስ ዘመን አዲስ ሰብዕና ይዞ መቆም እንደሚገባ ማስተማር ነው። ነቢ መሐመድ ሰለላሁ ዐለይሂ ወሰለም እንደነገሩንም እያንዳንዱ ሰው ተሳሳች ነው። በህይወታችን ብዙ ሰዎች ይቅርታ ብለውልናል፣ ረስተነው ሊሆን ይችላል። ወይንም ደግሞ ይቅርታ ሳይሉም በእኛ ምክንያት እየተጎዱም ያሉ ሰዎችም ሊኖሩ ይችላል። እኛ ግን ጉዳዩ ረስተን ሊሆን ይችላል። እኛ ግን የሆነ ክስተት ደርሶብን ይቅር አንልም አልልም በሚል ስሜት ውስጥ ካለን የቱ ነው የሚበልጠው ነው። በተለይ ደግሞ እንደ ሀገራችን ባለ ሁኔታ ውስጥ ስታይ ከላይ ከታሪክ ጀምሮ ብዙ ጥፋቶች ተፈጽመዋል። የትኛው ብለህ ስትል ያልተደረሰበት ሁኔታ የለም። በዛ ነገር ትምህርት ወስደን ነገር ግን ሰዎቹን ከመቅጣት እንተው ብለን መሄድ ያሉብን ጉዳዮች አሉ። ሰው ያሳዘነው እስኪ ያጽናናው መጠበቅ የለበትም። እንደዛ ካደረገ ይቅርታ ለመስጠትም ለመቀበልም ይቀለዋል። ይቅርታ ሳይጠየቅ በፊት ሰውየው ድኗል። ስለዚህ ሀገራችን ኢትዮጵያ ማደጓ ምንም አማራጭ የለውም። ወይ እናድጋለን ወይ ደግሞ እናድጋለን፣ ወይ እንቀጥላለን ወይ ደግሞ እንቀጥላለን፣ ወይም በለጽጋለን ወይም በለጽጋለን። ይሄ የፖለቲካ ድርጅቶች ስጦታም አይደለም፣ የማንም አይደለም። የአክሱምን ሐውልት ያለ ድጋፍ ያቆመ ኢትዮጵያዊ ጠቢብ ሰው፣ ከድንጋይ ውስጥ ላሊበላን የፈለፈለ ሰው በይቅርታ ደግሞ ተደጋግፎ ኢትዮጵያን በዓለም የበለጸጉ ከሚባሉ ሀገሮች መካከል የማያቆሙባት ምንም ምክንያት የለውም ብዬ አስባለሁ። አዲሱን ዓመት በተሻለ መንፈስ በብረታ የሥራ ሞራልና ለይቅርታ በቆረጠ ልብ መቀበል እንደሚገባ የጠቀሱት አስተያየት ሰጪዎቹም አዲሱ ዘመን በሀገሪቱ የተሻለ የሚሰራበት እንዲሆንም ተመኝቷል። በዋናነት ግን ወደ ሰፊነትና ይቅር ባይነት የኢትዮጵያውያን አዲስን ዓመት የምንቀበልበት ያለፈውን ፋይል የምንቋጭበት የተሻለ የምናስብበት ኤት ዘ ሴም ታይም ከልጅነት ጀምሮ ልጆቻችንን ጥፋታቸውን አምነው ይቅር የሚሉበትን ይቅርታ የሚጠይቁበትን ባህል ለመፍጠር መሰራት አለበት። ክረምት የመከራ ምልክት ነውና መከራው ያልፍና ፀሐይ ሲወጣ ራቁታችን እንኳን ያሳፍራል። በጨለማ ሰው አይተያይም፣ ራቁቱን ነው። ሲነጋ ግን ከነድፉ ከታየ ያሳፍራል። እንቁጣጣሽ በንጹህ ሰውነት የስጋ ንጽህና ብቻ ያይደለ ትህትናን ከንጽህና ጋር ገንዘብ እናደርግ። በፍቅር በይቅርታ ማለት ነው ለብሰው ጠርቶ በአዲስ ተፈጥሮ በአዲስ ሰብዕና መቆም እንድችል ሁሉም ሰው ፍቅር ፍቅር ይቅርታ ይቅርታ የሚል ጳጉሜን በፍቅር ስናልፈው መስከረምን በአዲስ ህይወት በአዲስ ሰብዕና በእግዚአብሔር በረከት በንጹህ ማንነት እናልፋለን። የተሳሳቱ ሰዎች አሉ። ከትላንትና ውድቀታችን ቀለም ተውሰን የነገ ህይወታችንን አንጽፍም። እኔ 2011 ዓመተ ምህረት ወይ እንቀጥላለን ወይ እንወድቃለን የሚባል ታሪክ የለውም። ወይ እንቀጥላለን ወይ ደግሞ እንቀጥላለን። አንድ ነገር አውቃለሁ፣ ከትላንትና ከመጣነው ይልቅ ከፊት ለፊታችን ያለው ጥያቄ በመጠንና በይዘት ጨምሮ ሊሆን ይችላል። ነገር ግን ቻሌንጃችን ጥያቄያችን በጨመረበት መጠን ሳይሆን በዛ እጥፍ እየጨመርን ነው። እኛ ከፍተኛ ንቃት፣ ከፍተኛ አዌርነስ፣ ከፍተኛ የወጣቶች ተነሳሽነት እኛ ጋር አለ። ዊሽ አረጋለሁ፣ እናፍቃለሁ። ኢትዮጵያ
የምስራቅ አፍሪካ ብቻ ሳትሆን የአፍሪካ ተስፋ ነች። የራሷ የሆነ የዘመን ቀመር ያላት ለቀደምት ስልጣኔ እንግዳ ባልሆነች ሀገር ውስጥ ከሁሉም በላይ የሚበዛው ህዝብ ሃይማኖተኛ እንደሆነ በሚመሰከርለት ሀገር ላይ የሚኖሩ ዜጎች ጥላቻን በመጥላት በሰላም በፍቅርና በአንድነት ለሀገሪቷ ሰላምና እድገት ለመስራት በህብረት ሊቆሙ እንደሚገባም መምህራኑ ተናግሯል። ቂም በቀልና ጥላቻም ሰላምን የሚነሱና ለኑሮ እንቅፋት መሆናቸውን የአዲስ አበባ አስተያየት ሰጪዎች ገለጹ። ነዋሪዎቹ ለሪፖርተራችን አምራይት ብርሃኑ እንደተናገሩት ሁሉም ሰው ቂም በቀልና ጥላቻን ከውስጡ ሊያስወግድ እንደሚገባም አስታውሰዋል። ቂም በቀልና ጥላቻ፣ እነዚህ ሶስት በጣም አስቀያሚና መጥፎ ነገሮች ናቸው። በተለይ በህዝብ መካከል ሲኖሩ በጣም ከባድ ናቸው። ይቅርና በህብረተሰብ በህዝብ መካከል ህዝብ ለህዝብ በቂም በጥላቻና በበቀል ኖሮ ይቅርና ጓደኛ ለጓደኛ በጥላቻና በቂም በበቀል እንኳ ከኖረ አብሮ መኖር አይቻልም። የሚቻለው መተላለቅ ብቻ ነው ያለው እድልና ይሄ በጣም አደገኛ ነገር። በርበሬ ስንት ነው? ኪሎ ሚጥሚጣ። ጥላቻን የሚያመጣው ውሸት ነው። በውሸት ሰው ያልሰራውን ይሄን ሰርቻለሁ፣ ያላደረገውን ይሄን አድርጌያለሁ፣ ሰው ያልሆነውን እገሌ ይሄንን አድርጓል ብሎ ሰውን የሚፈርጅ ከሆነ ያ ጥላቻን ነው እንጂ ፍቅርን አያመጣም። ይቅርታ ካለ ልማት አለ፣ መኖር አለ፣ ልጅ መውለድ አለ፣ ማሳደግ አለ፣ ትምህርት ቤት አለ፣ መውጣት አለ፣ መግባት አለ፣ የህክምና አገልግሎት አለ፣ የትምህርት የእውቀት ብዙ አገልግሎት አለ። ይቅርታ ካለ ይቅርታ ከሌለ ግን የሚያስብልም የለም፣ የሚሰራም የለም። በብዙ ጊዜ የተመሰረተ ፍቅር በአንድ ቀን ጥላቻ ይናዳል። ስለዚህ ፍቅር ነው ለሰው ልጅ መሰረት። ዛሬ ትቼልሃለሁ ተባብሎ ነገ መጠፋፋት ካለ ይህ አያስኬድም። ከልብም አይደለም፣ ከውስጥም አይደለም፣ ጥቅምም የለውም። የተቀየምኩት ሰው ማለት ነው አለ ይቅር እላለሁ። የይቅርታ ልቤን ውስጤን አሰማለሁ። ለይቅርታ ማለት ይቅርታ ማለት አስተያየት ሰጪዎቹ እንደተናገሩት ማንኛውም ሰው በአዲሱ ዓመት ከቂም በቀል የጸዳ ልቦናና መንፈስ ሊኖረው ይገባል ብለዋል። ሁላችንም በተስፋ የምንጠብቀው ዓመት ነው። በዚህ ዓመት ውስጥ ንግዱም የሚፍታታበት፣ ህብረተሰቡም ደስተኛ ሆኖ በሰላም የሚኖርበት፣ እልቂት የማንሰማበት፣ ሞት የማንሰማበት፣ በአደባባይ መገዳደል የማንሰማበት፣ ደም መፋሰስ የማናይበት አመት እንደሚሆን እምነቴ ነው፣ ተስፋዬ ነው። ይሄን ደግሞ ለማድረግ ሁላችንም ከልብ የሆነ ይቅር መባባል፣ ይቅርታ ተባብለን አዲሱን አመት በሰላም በፍቅር መቀበል ማለት። እግዚአብሔር የይቅርታ ልቦና ይስጠን፣ እሱ ይክፈትልን። ማንኛውም የኢትዮጵያ ህዝብ ይቅር መባባል አለበት። እስከ መጨረሻው ድረስ ይቅር መባባል አለበት። ይቅርታ ከሌለ ምንም ነገር የለም። ህዝቡ ይቅርታ የእርሱ እርሱ ያድር ለሁለደሙ ለጎረቤቱ ይቅርታ ያድ ሰላም አገራችን ያን ጊዜ ነው ሰላም ይቶ። በኢትዮጵያ ሶማሌ ክልል በቅርቡ በተፈጠረው ሁከትና ብጥብጥ ንብረት የወደመባቸው ዜጎች ያለፈው እንዳይደገም ለመስራት በቀጣይ ደግሞ አብሮ በጋራ ለመሆን ይቅርታ ወሳኝ ነው ብለዋል። ይቅርታ ያሳድጋል። ይቅርታ ያቀራርባል። ይቅርታ አብሮነትን ያስተምራል። ይቅርታ ሀብት ነው። ይቅርታ ገንዘብ ነው። በይቅርታ የሚታጣ ነገር የለም። ይቅርታ በጣም ቆንጆ ነገር ነው። ነገር ግን ብዙ ጊዜ የመሪ መጥፎ እንጂ የህዝብ መጥፎ የለም። ስለዚህ እኛ እዛ አካባቢ የተከሰተ ችግር እንደ ህዝብ አይደለም እንወስደው። የሶማሌ ህዝብ የዋህ ህዝብ ነው፣ ጥሩ ህዝብ ነው። የሶማሌ ህዝብ አብሮነትን መኖር ተሻሽሎ መኖር መግባባትን ባህልን በማክበር የሚታወቅ ህዝብ ነው። ነገር ግን አመራሮች በፈጠሩት ስህተት ችግሮች ተፈጥረዋል። ቤቶች ተቃጥለዋል፣ ቤተ ክርስቲያን ተቃጥለዋል፣ ሰው ተቃጥለዋል፣ ንብረታችን ወድሟል። ስለዚህ አሁን የወደሙ ነገሮች አጋጣሚ በሆነ መልኩ ቢሆን መመለስ አንችልም። ዋንስ አንዴ ጠፍተዋል ማለት ነው። አሁን ወደ ይቅርታ መመለስ ነው መቻል አለብን። ዜግነት ጉዳይ ነው። የሀገራችን የመረጋጋት ጉዳይ ስለሆነ ግድ ነው። መደመር ብቻ ነው ያለን አንድ አማራጭ፣ ወደ ይቅርታው መሄድ ነው። አባቶች ስለ ይቅርታ መስበክ አለባቸው።
አማናዊ ኃላፊነታቸው ነው፣ የሃይማኖት ተግባራቸው ነው። በዚህ ላይ ድርድር የለም። የአገር ሽማግሌዎች ወጣቶችን ሌሎችንም መምከር መገሰጽ አለባቸው። ነገሮች ሊከሰቱ ይችላሉ፣ ተከስቷል። አንድ ጊዜ ፈጽሟል። ግን አሁን እንደ አዲስ ነገር ጀምረን እንደ ትላንትና ወንድምና ስለነበርን አሁንም እንደዛ ሆነ መስራት አለብን። ምንድነው ተረዳድተን እንደ ወንድምና እህት እንደ እናትና አባት እንደዛ ሆነ መረዳዳት አለብን። ማለት የተፈጸመው ነገር ኦልሬዲ አይመለስም፣ ተፈጽመዋል። ግን አሁን እንደ አዲስ ነገር ተጀምረን በቃ እህትና ወንድሞች የተቸገሩ ራሳቸው ይቅርታ ብለን ጠይቀን፣ ያው የተፈጸመው ነገር ስለማይመለስ ይቅርታ ጠይቀን በቃ አዲስ ኑሮ ጀምረን መስራት አለብን። ከኢትዮጵያ ቴሌቪዥን የይቅርታ ቀንን በማስመልከት ከተዘጋጁ ዜናዎች በተጨማሪ አንድ የስነ ልቦና ባለሙያ ጋብዘናል። ከእሱ ጋር ቆይታ እናደርጋለን። እንግዳችን አቶ አቤል ወልደ ሚካኤል የስነ ልቦና ባለሙያ ነው። ስለ ጊዜህ እናመሰግናለን። እስኪ ይቅርታ ምንድን ነው? እንደ ስነ ልቦና ባለሙያዎች እንደናንተ እንዴት ነው የሚገለጸው ይቅርታ? ይቅርታ እንግዲህ የተለያየ ትርጉም አለው። የተለያዩ ሰዎች በተለያየ መንገድ ሊፈቱት ይችላሉ። ግን ይቅርታ ስንል ምንድን ነው? መሸነፍ አይደለም። ያለፈው ነገር ትክክል ነው ማለት አይደለም። አናስታውሰውምም ማለት አይደለም። አንረሳውምም ማለት አይደለም። ነገር ግን ያለፈው ነገር ስለማይበጀን ስለማይሆንም ያ ልዩነታችን ነው። ያንን ልዩነታችንን ትተን በአንድነት እንጓዛለን። ምክንያቱም ልክ አሁን ላይ ቢመጣ ትርጉም ስለማይኖረው ማለት ነው። ቀጣዩንም ነገር ስለሚያበላሽብን እናቆመዋለን ማለት ነው። ስለዚህ የባለፈው ልዩነታችንን ትተን በአንድነት እንቀጥላለን። ማንሳቱ ስለማይበጀም ማለት ነው። ምናልባት እስኪ ይቅርታ ማድረግ ጥቅሞቹ ምንድን ናቸው? ይቅርታ ለማድረግስ በተቃራኒው? እንግዲህ ይቅርታ ልክ ስንጀምር መጀመሪያ ከራስ መሆን አለበት ተብሎ ይታሰባል። ከራስ መሆን ያለበት ምንድን ነው? ሰዎች ነንና ከምናየም ሊሆን ይችላል፣ ከተሳሳተ መረጃም ሊሆን ይችላል፣ በስሜትም ተነሳስተን ሊሆን ይችላል። ያላስፈላጊ ነገር ልናደርግ እንችላለን፣ ወይም ደግሞ የተሳሳተ ነገር ልናደርግ እንችላለን። ያ ነገር ደግሞ ልክ በኋላ ላይ ስንደርስበት ትክክል እንዳልሆነ ልንረዳው እንችላለን። ስለዚህ ልክ ይቅርታ ስንጀምር ከራሳችን እንጀምራለን። ያ ደግሞ ምንድን ነው የሚጠቅመን? ከጤና አንጻር የሚጠቅመን ነገር አለ፣ ከስነ ልቦና አንጻር የሚጠቅመን ነገር አለ፣ ከስነ አእምሮ አንጻር የሚጠቅመን ነገር አለ፣ ከማህበራዊ ህይወታችንም የሚጠቅመን ነገር አለ ማለት ነው። በተለያዩ ዓለማት የተሰሩ ጥናቶች እንደሚያሳዩን ከሆነ ይቅርታን የመያዝ በውስጣችን ጥላቻ የሚያዝ በውስጣችን ለወደፊት ያለንን ምርታማነት የሚቀንስና ወደ ኋላ የሚጎትተን ነው የሚሆነው። ስለዚህም ይቅርታ ባደረግን ቁጥር ጤንነታችን እየጨመረ ይመጣል፣ የስነ አእምሯችን ጤንነት እየተጠበቀ ይመጣል ማለት ነው። ለምሳሌ የተለያዩ ጥናቶች ካነሱት አንጻር ይቅርታ ሳያደርጉ የሚቆዩ ሰዎች በድባቴ ወይም ደግሞ ዲፕሬሽን የምንለው ነገር ላይ የመያዝ ወይም ደግሞ በዛ ውስጥ የመቆየት አዝማሚያቸው ከፍ ያለ ነው የሚሆነው። እሱም ብቻም አይደለም ውጥረት የምንለውን ነገር ያስተናግዳሉ፣ በሽታን የመከላከል አቅማቸው ይቀንሳል። ከዛም ጋር ተያይዘው ለተለያዩ በሽታዎችም ሊጋለጡ ይችላሉ ማለት ነው። አቶ አቤል ወልደ ሚካኤል የስነ ልቦና ባለሙያ ስቱዲዮችን ተገኝተህ ላነሳናቸው ጥያቄ ምላሽ ስለሰጠን አመሰግናለሁ። መልካም ቀን። ዜናዎቻችን እንደቀጠሉ ናቸው። ለረዥም ጊዜ ተራርቀው የቆዩም የኢትዮጵያና የኤርትራ ሕዝቦች ይቅር ተባብለው ዳግም በመገናኘታቸው ደስተኛ መሆናቸውን የአስመራ ከተማ ነዋሪ